ሰላም የዚህ ቻናል ተከታታዮች ያው ከዚህ በፊት በገባነው ቃል መሰረት የመጀመሪያውን ቪዲዮ ያው በ12ኛ ክፍል የመጀመሪያ ቻፕተር ሲኩዌንስ ኤንድ ሲሪስ የሚለውን ይዤ ቀርብ ያለው የመጀመሪያው ፓርት ነው። ይሄ ፓርት 1። ስለዚህ ይህንን ቻናላችንን ሰብስክራይብ በማድረግ እንደዚሁም ደግሞ የተለያዩ ሰዎችን ሼር በማድረግ ይህ ፕሮግራም ሁሉም ሰው እንዲዳረስ እንድትተባበሩን እየጠየቅኩኝ የዛሬውን ክላሳችን እንጀምራለን። I'm Andreas አለባቸው. I'm going to teach you the first chapter of grade 12 mathematics, which is sequence and series part 1. በተቻለ መጠን ያው ፕሮግራሙን ሼር በማድረግ ለብዙሃኑ ተደራሽ እንዲሆን እንድትተባበሩ እየጠየቅኩኝ እንደዚሁም ደግሞ ማንኛውንም አይነት ኮሜንት በምሰራው ቪዲዮ ላይ ኮሜንቶችን ብትሰጡኝና እንዲሰራላችሁ የምትፈልጉትን ነገር ኮሜንት ላይ ብታስቀምጡልኝ ሁሉም ነገር ለመስራት ዝግጁ ነኝ። አመሰግናለሁ። ያው ፕሮግራማችን ይቀጥላል። Alright, in our today's discussion, we are going to see the first chapter of grade 12 mathematics, which is sequence and series. ያው የመጀመሪያው ቻፕተር የ12ኛ ክፍል sequence and series ነው። ሶ ይህንን ቻፕተር በተቻለ መጠን ዲቴል በደንብ ዲስከስ እናደርገዋለን። በተቻለ መጠን ክሬት ለማድረግ እሞክራለሁ። ቴዎሬቲካል ፓርቶቹን ኮንሰፕቶቹን በደንብ ካስጨበጥኳችሁ በኋላ የተለያዩ ጥያቄዎች እንዴት ሶልቭ እንደምናደርግ ፕሮብሌሞችን ሶልቭ እናደርጋለን ማለት ነው። ከብሔራዊ ፈተናም ሊሆን ይችላል፣ ከተለያዩ ሶርሶች ያገኟቸውን ጥያቄዎች እዚህ ሶልቭ እናደርጋለን ማለት ነው። እንደተለመደው ሁልጊዜ እንደማደርገው መጀመሪያ ቻፕተራችን ስለምን እንደምናጠና እንዲገባል ሲኩዌንስ ኤንድ ሲሪስ ምን ማለት ነው የሚለውን ዲፋይን በማድረግ እጀምራለሁ። ያው ሲኩዌንስ ማለት is an arrangement or order, you can say, or you can say also list of numbers following a certain common pattern. ምን ለማለት ነው እዚህ ጋር a sequence is an arrangement or order of or list of numbers following a certain common pattern. የራሳቸው ያካሄድ ስታይል ወይም የራሳቸው ኮመን የሆነ ፓተርን ያላቸው የቁጥሮች አሬንጅመንት ወይም የቁጥሮች ኦርደር ወይም ሊስት ኦፍ ነምበርስ ሲኩዌንስ ብለን እንጠራዋለን። ሶ a sequence is it is an arrangement or order or you can say that list of numbers following a certain common pattern. የራሳቸው የሆነ የአካሄድ ስታይል ያላቸው ኮመን ፓተርን። ያ ማለት ምንድነው? የሲኩዌንሱን ሌሎች ቀጣይ ሊመጡ የሚችሉ ተርሞች ማን እንደሆኑ ፕሬዲክት ማድረግ እንድንችል መተንበይ እንድንችል የሚረዳን የራሳቸው የሆነ ፓተርን ያላቸው የቁጥሮች አሬንጅመንት ወይም ኦርደር ሲኩዌንስ ተብሎ ይጠራል። ሌላው ስለ ሲኩዌንስ ማወቅ ያለብን they are usually denoted by this one, all right? Denoted by Now, we usually represent a sequence like this. Now, what does it mean? This is called the general term. We can say that it is a general, or we can say that the nth term. ምን ማለት ነው? የሲኩዌንሱን ፓተርን የሚነግረን ፎርሙላ ማለት ነው። ይሄኛው ጀነራል ተርማችን ሲኩዌንሱ የሚከተለውን ፓተርን ይሄን በማየት ነው መወሰን የምንችለው። ይሄ ማለት a sequence n from 1 to infinity። ይሄ ማለት ነው የn ዋጋ ዩዥዋሊ ከአንድ ነው የምንጀምረው። ስለዚህ እዚህ ጋር መተን 1 በምናስገባበት ጊዜ we will get the first term of the sequence። የመጀመሪያዋን የሲኩዌንሷን ተርም ወይም a1 ብለን እንጠራት እናገኛለን። then የn ዋጋ 2 ስናስገባ we will get a2 a3 a4 እያለ ይቀጥላል ማለታችን ነው። ሶ ሲኩዌንስን እንዲህ ስንል ከዚህ የምንወስደው የn ዋጋ አንድ እዚህ ጋር በሚገባበት ጊዜ we will get the first term of the sequence። የሲኩዌንሳችንን የመጀመሪያውን ተርም እናገኛለን። then የn ዋጋ 2 በምንጠቀምበት ጊዜ we will get the second term a2 a3 a4 እያለ ሲኩዌንሱ ይሄዳል። it depends ሲኩዌንሱ የn ዋጋው ከአንድ ጀምሮ እዚህ ጋር ይሄ መጨረሻ ገደብ ከሌለው ኢንፊኒቲ ከሆነ ሲኩዌንሱ አንሊሚትድ የሆነ ተርምስ በሚኖሩበት ጊዜ we call it infinite sequence ብለን እንጠራዋለን። infinite sequence, which means we don't know
ዘ ላስት ተርም ማለት ነው። የመጨረሻውን ተርም አናቅም ቢኮዝ ኤን ቢግንስ ፍሮም ዋን ኤንድ ኮንቲኒውስ ቱ ኢንፊኒቲ ሶ ኢንፋይናይት ሲኩዌንስ እንለዋለን። ሳምታይምስ ግን ለምሳሌ እዚህ ጋር ያለው የኤን ዋጋ ገደብ ካለው ፎር ኤግዛምፕል ኤን ቢግንስ ፍሮም ዋን አፕ ቱ ቴን ካለን ዊ ሊስት ዘ ፈርስት ቴን ተርምስ ኤ1 ኤ2 ኤ3 እያለን እስከ ኤ10 ድረስ ስለምንሄድ ሲኩዌንሳችን ሊሚትድ የሆኑ ገደብ ያላቸው የተወሰኑ ተርሞች ስለሚኖሩት ዊ ኮል ኢት ፋይናይት ሲኩዌንስ ብለን እንጠራቸዋለን ማለት ነው። ሶ ዊ ኮል ኤ ሲኩዌንስ ኢንፋይናይት ሲኩዌንስ ኢፍ ዘ ነምበር ኦፍ ተርምስ አር አንሊሚትድ whereas if the number of terms are limited, if you are able to count the number of terms, that sequence is called finite sequence ብለን እንጠራለን ማለት ነው። ስለዚህ ሲኩዌንስ ማለት የቁጥሮቹ የተርሞቻችን አሬንጅመንት ነው። ቅደም ተከተላቸውን ጠብቀው በሆነ አንድ ፓተርን ኦርደር ጠብቆ መሄድ ነው። ስለዚህ እያንዳንዳቸውን ተርሞች አንዱን ተርም ከአንዱ ተርም በኮማ እየለየን የምንሄደው ማለታችን ነው። ስለዚህ አሬንጅመንት ነው ወይም ሊስት ነው ማለት ነው። ተርሞቹ ሊስት ማድረግ ነው። ፎር ኤግዛምፕል አንድ ኤግዛምፕል በመጠቀም ግልጽ ለማድረግ ልሞክር። ፎር ኤግዛምፕል ዩ አር ጊቨን ኤ ሲኩዌንስ ኤን ኦቨር ኤን ስኩዌርድ ፕላስ 1 where n from 1 to infinity. Now this means n over n square plus 1 means this is an. የሲኩዌንሳችንን ያካሄድ የቁጥሮቹ ያካሄድ ስታይል ወይም ፓተርናቸውን የሚወስነው ጀነራል ተርማችን ነው ይሄ። ሶ if you are asked to list some of the terms of this sequence የዚህ ሲኩዌንስ የተወሰኑትን ተርሞች ዘርዝሩ ቢባል now this means now put the value of n1 here and here. now የn ዋጋ እዚህ ጋር 1 በምናስገባበት ጊዜ we'll get 1 over here is 1 square is 1 plus 1 it will be 2 and 1 over 2. so 1 over 2 is the first term of this sequence. ይሄ ሲኩዌንስ የመጀመሪያ ተርም አድርጎ የሚያመጣው የn ዋጋ ከዚህ አንድ በምንጠቀምበት ጊዜ ማለት ነው we'll get 1 over 2 which means our first term a1. then the second term will be n is equals to what 2. so we put n equals to 2 here. now here is 2 over 2 square is 4 4 plus 1 is 5. so you will get the second term which is 2 over 5 a2. now the third term n is 3. here is 3 square is 9 9 plus 1 is 10 3 over 10. so the sequence continues like this in this pattern. So sequence means it is an arrangement of numbers. As we said earlier, a sequence is an arrangement of numbers which are separated by comma, and the terms of this sequence are determined by what? The general term which is given here. እዚህ ጋር በሚሰጠን general term ነው ፓተርኑን የምንወስደው ማለት ነው። so ይሄ ፓተርን እስካለን ድረስ we can continue the sequence የፈለግነውን የሲኩዌንሱን ተርም በዚህ መንገድ መቀጠል እንችላለን ማለት ነው። when you come to series ጋር በምንመጣበት ጊዜ ምን ማለት ነው? A series is the sum of the terms of the sequence. እዚህ ጋር ሲኩዌንሱን የፈጠሩት ተርሞች እዚህ ጋር በኮማ እየለየን ያስቀመጥናቸው ተርሞች አሉ። ሲኩዌንሱን ፈጥረናል because the sequence is arrangement or order or list of numbers. when you come to series, a series is the sum of the term of the sequence. ሲኩዌንሱን የፈጠሩት እነዚህ ተርሞች ደግሞ ድምራቸው it is called series ተብሎ ይጠራል። ስለዚህ series means the sum of the terms of the sequence. now usually we denote a series by this. this is summation of n starts from 1 goes to infinity. so ሲኩዌንስን በምንወክልበት ጊዜ ሪፕሬዘንት ስናደርግ በዚህ መልክ ነው ብለናል። በብሬስ ውስጥ አስቀምጠን ማለት ነው ጀነራል ተርማችንን then we list our terms according to the general formula here. when you come to series, it means it is summation. this is summation. so now if you substitute the value of n1 here, you will get a1 which is the first term just like the sequence a1, but here you don't put a comma, rather you put sign of addition because we are going to add what? the terms of the sequence. so a1 plus a2, when you put the value of 2 here, you get the second term a2 plus a3 plus እያለ ይቀጥላል ማለታችን ነው if this is infinity.
if you don't know the number of terms. Whereas if this value is limited, ይሄ ለምሳሌ for example 10 ካለ we list this one a1 plus a2 plus a3 up to what? Up to a10 whenever we know the last term if this one is given. Good. Because of this ልክ እንደ ቅድሙ እዚህ ጋር ሲኩዌንሱ ላይ እንዳልነው ኢንፋይናይት ሲኩዌንስ ፋይናይት ሲኩዌንስ ልንል እንደምንችለው እዚህ ጋር ኢንፋይናይት ሲሪስ and finite series ብለን ለሁለት እንከፍላቸዋለን ማለት ነው። ያው ኢንፋይናይት ሲሪስ የምንለው እዚህ ጋር የሚሰጠን ይሄ ኢንፊኒቲ ከሆነ የተርሞቹን ብዛት ማናቅ ከሆነ a1 plus a2 plus a3 ያለ ይቀጥላል እንላለን። ነገር ግን if this value is already given, so the sequence is called the series is called finite series ምክንያቱም መነሻችን መጨረሻውን ስለምናውቀው ማለት ነምበር ኦፍ ተርሞቹ እዚህ ጋር ከተገደበልን ማለት ነው። ስለዚህ ፋይናይት ሲሪስ እና ኢንፋይናይት ሲሪስ ብለን እንከፍላቸዋለን ማለት ነው። ስለዚህ ዋናው ቁም ነገሩ ምንድነው? ሲኩዌንስ ማለት አሬንጅመንት ወይም ሊስት ኦፍ ነምበርስ ሲሆን በኮማ እየለየን የምናስቀምጣቸው ሲሆን ሲሪስ ማለት ደግሞ የነዛ ሲኩዌንሱን የፈጠሩት ተርሞቹ የነሱ የተርሞቹ ድምር ነው ማለት። ስለዚህ በቀላሉ ሲኩዌንስ ማለት it is ሊስት ነው ብለን ማሳጠር እንችላለን። whereas ሲኩዌንስ ጋር ስንመጣ it is ሰም ነው ማለት እንችላለን ማለት ድምር ነው ማለታችን ነው። ኦልራይት ይሄን ነገር ሲኩዌንስ ኤንድ ሲሪስ የሚለውን ነገር በጣም ክሊር ለማድረግ ለምሳሌ ኮንሲደር ይሄ መጽሐፍ ለምሳሌ ብትመለከቱ እዚህ መጽሐፉ ላይ እንደምታዩት እያንዳንዱ ሺት ኦፍ ፔፐር አንዱ ፔጅ አንዱን ተከትሎ አንዱ ፔጅ አንዱን ተከትሎ ሲኩዌንሳቸውን ጠብቀው ኦርደራቸውን ጠብቀው እየመጡ ነው። ስለዚህ each sheet of papers እያንዳንዱ በዚህ መጽሐፍ ላይ የሚገኙ sheet of paper አንዱን ተከትሎ ስለሚመጣ ፓተርኑን ተከትሎ ስለሚሄድ ሲኩዌንስ ልንለው እንችላለን። ነገር ግን ይሄን መጽሐፉን ቶታሊ ስታዩት ደግሞ ተጠርዞ በአንድ ላይ መጽሐፍ ሆኗል ማለት ነው። ስለዚህ ይሄ መጽሐፍ ደግሞ የነዚህ sheet of paper የእያንዳንዳቸው ፔጅ ጥቅል ድምር ውጤት ነው ማለት። ስለዚህ each sheet of paper in this book it's called sequence whereas the total book series ነው ማለት እንችላለን። ሰሜሽን የሚለው ነገር ለግልጽ ለማድረግ ነው። ኦልራይት በመቀጠል ሲኩዌንስ ኤንድ ሲሪስ የሚለው ቶፒካችን ክሊር ከሆነ ግልጽ ከሆነ ቀጥታ ወደ ታይፕስ ኦፍ ሲኩዌንስ እንገባለን ማለት ነው። ታይፕስ ኦፍ ሲኩዌንስ ያው በእናንተ ግሬድ 12 መጽሐፍ መሰረት ሁለት የሲኩዌንስ ታይፖች ተገልጸዋል። እነሱን እንመልከት። የመጀመሪያው የምናየው የሲኩዌንስ አይነት it is called arithmetic ተብሎ የሚጠራውን የሲኩዌንስ አይነት ነው። arithmetic sequence now arithmetic sequence ላይ ልናውቃቸው የሚገቡ ነጥቦችን ክሊር ለማድረግ ሞክራለሁ። በመጀመሪያ ደረጃ arithmetic sequence are also called arithmetic progression ብለን ልንጠራቸው እንችላለን። arithmetic progression arithmetic progression ተብለውም ይጠራሉ። ሌላው they are usually abbreviated as AP which means arithmetic progression. ሌላው arithmetic progression ምንድነው? What does arithmetic progression means? Arithmetic progression is a sequence where the next terms after the first term are obtained by adding a constant or fixed number to the preceding term. Alright? ምን ማለት ነው? አንድ ሲኩዌንስ አርትሜቲክ ሲኩዌንስ ወይም ደግሞ አርትሜቲክ ፕሮግሬሽን ብለን ልንጠራው የምንችለው ሲኩዌንሱ ወይም ሲኩዌንሱን የፈጠሩት ተርሞች ላይ ከመጀመሪያው ተርም በኋላ ከፈርስት ተርም በኋላ የሚመጡ ተርሞች ከፊት ለፊታቸው ባለው preceding term means the term that comes before ኦኬ ከፊት ለፊት የመጣው ተርም ላይ ተመሳሳይ የሆነ ወይም ኮንስታንት ወይም ፊክስድ የሆነ ቁጥር
እየደመርን በመሄድ የምናገኘው የሲኩዌንስ አይነት ነው ማለት። ስለዚህ የአርትሜቲክ ሲኩዌንስ ፓተርናቸው ምንድነው? ከፊት ለፊታቸው ባለው ተርም ላይ አንድ ወጥ የሆነ ተመሳሳይ የሆነ ቁጥር እየደመረ ቀጣዮቹን ተርሞች እያገኘ የሚሄድ የሲኩዌንስ አይነት ነው ማለታችን ነው። ስለዚህ በአርትሜቲክ ሲኩዌንስ ላይ በጣም ኢምፖርታንት ፖይንት አድርጋችሁ የምትይዙት ሁልጊዜ ዜር ኢዝ ኮመን ዲፈረንስ ማለት ነው። ስለዚህ ዜር ኢዝ ኤ ኮመን ዲፈረንስ። ስለዚህ አንድ ሲኩዌንስን አርትሜቲክ ሲኩዌንስ ወይም አርትሜቲክ ፕሮግሬሽን ብለን ለመጥራት there must be a common difference between any two consecutive terms በሁለት ተከታታይ በሆኑ ተርሞች መካከል ያለው ልዩነት ወይም ዲፈረንስ አንድ አይነት ወይም ኮመን መሆን አለበት ማለታችን ነው። ሶ ይሄ የአርትሜቲክ ሲኩዌንስ ወይም የአርትሜቲክ ፕሮግሬሽን አይከን ነው ማለት ነው፣ መለያቸው ነው ማለት ነው። ስለዚህ አንድ ፕሮግሬሽን አርትሜቲክ ሲኩዌንስ ካለው አንድ ፕሮግሬሽን ወይም አንድ ሲኩዌንስ ኮመን ዲፈረንስ ካለው የጋራ ልዩነት በሁለት ተከታታይ ተርሞች መካከል ተመሳሳይ ልዩነት ካለ ሲኩዌንሱን ወይም ፕሮግሬሽኑን አርትሜቲክ ማለት እንችላለን። ዌር አዝ የጋራ ልዩነት ወይም ኮመን ዲፈረንስ ከሌለ ሲኩዌንሱ አርትሜቲክ አይደለም ለማለት በቂ ማስረጃ ይሆናል ማለታችን ነው። ለምሳሌ ሉክ አት ዲስ ዋን ፕሊዝ። A1 A2 A3 A4 A5 እያለ የሚሄድ አንድ ሲኩዌንስ ቢኖረን ቱ ሴይ ዛት ዚስ ሲኩዌንስ ኢዝ አርትሜቲክ፣ ይሄ ሲኩዌንስ አርትሜቲክ ሲኩዌንስ ነው ብለን ለማለት በእነዚህ በሁለቱ ተርሞች በኤ1 እና በኤ2 መካከል ያለው ዲፈረንስ ከዚህ ከሰከንድ ተርም ላይ የመጀመሪያውን ፈርስት ተርም ቀንሼ የማመጣውን ቁጥር ለምሳሌ ዲ ብዬ በወክለው አሁንም በዚህና በዚህ ቁጥር መካከል ያለው ልዩነት ከዚህ ጋር አንድ አይነት መሆን አለበት። ስለዚህ there must be also the same difference, we call it common difference between the third and the second term. Similarly, from the fourth term, third term subtract ብናደርግ we must get also a common difference D. Here is also D. So በእነዚህ ሁለት ተከታታይ ተርሞች በዚህና በዚህ ተርሞች መካከል ያለው ልዩነት ይሄ ልዩነት ከዚህ ላይ ይሄን ቀንሰን የምናገኘው ይሄ ልዩነት ከዚህ ጋር ይሄን ስንቀንስ ያችን ልዩነት ደግመን ማምጣት አለብን። ከዚህም ላይ ስንቀንስ ይቹ ልዩነት ወይም ይሄ ልዩነት ማለት ነው አንድ አይነት መሆን አለበት ማለታችን ነው። ዛት ሚንስ እዚህ ላይ ይሄን ስንደምር ይሄን እንዳገኘነው ሁላ አሁንም እዚህ ላይ ያችን የቅድሟን ዲፈረንስ ስንደምር ዊል ጌት ዲስ ዋን፣ ይሄን ስንደምር ዊል ጌት ዲስ ዋን እያለ የሚሄድ ወይም ተመሳሳይ ቁጥር እየደመረ የሚሄድ የሲኩዌንስ አይነት ከሆነ ዛት ሲኩዌንስ ኢዝ ኮልድ አርትሜቲክ ይባላል። ያቺ የጋራ ልዩነቷን ደግሞ ኮመን ዲፈረንስ ብለን እንጠራታለን ማለት ነው። ኮመን ዲፈረንስ። ስለዚህ to say that a sequence is arithmetic sequence, there must be a common difference, the same difference between two consecutive terms. All right. Now, ስለዚህ ይሄን ኮመን ዲፈረንስ ምን ብለን እናስቀምጥ እንችላለን ማለት ነው። በደንብ ተከታተሉኝ እዚህ ጋር the common difference D is the difference between two consecutive terms የሁለት ተከታታይ ተርሞች ልዩነት ነው ማለት ነው። ለምሳሌ ኮመን ዲፈረንሱን ለማግኘት የፈለገ ሰው ከሰርድ ተርም ላይ ሰከንድ መቀነስ ይችላል፣ ወይም ከፎርዝ ተርም ላይ ሰርድ መቀነስ ይችላል፣ ወይም ከፊፍዝ ተርም ላይ ፎርዝ ተርም መቀነስ ይችላል። ተከታታይ የሆኑ ተርሞችን ማቀናነስ ኮመን ዲፈረንስ ይሰጣል። ስለዚህ ጀነራሊ we can say that the common difference is an plus 1 minus an። ይሄ ማለት እነዚህ ሁለቱ ተርሞች ይሄ ተርም እና ይሄ ተርም ኮንሲኪቲቭ ናቸው። ኮንሲኪቲቭ ተርምስ ተከታታይ ናቸው። ለምሳሌ የኤን ዋጋ እዚህ ጋር አንድ ብናስገባ እዚህም አንድ ብናስገባ ይሄ ሁለት ይሆናል። ዛት ሚንስ ኤ2 ይሆናል ማለት ነው። ዌር አዝ ይሄ ግን አንድ ስለሆነ የገባው ኤ1። ዛት ሚንስ ከሰከንድ ተርም ላይ ፈርስት ተርም መቀነስ ማለት ነው። ወይም ደግሞ ለምሳሌ እችን 5 ብናረጋት የኤንን ዋጋ 5 ብናረጋት ይሄ 5 + 1 6 ይሆናል which is the sixth term ማለት ነው። ይሄ ደግሞ 5 ስለሆነ ኤን ላይ የገባው እዚህ 5 ስለሆነ ይሄ 5 ሲገባ we'll get the fifth term። እንደምታዩት the sixth term and the fifth term are consecutive ተከታታይ ተርሞች ናቸው። ሶ በሁለቱ መካከል ያለው ዲፈረንስም ኮመን ዲፈረንስ ይሰጣል ለማለት ነው። this is the general formula of the common difference። የኮመን ዲፈረንስ ጀነራል ፎርሙላ አድርገን ልንይዝ እንችላለን ማለት ነው። an plus 1 minus an. This is the formula to calculate the common difference for an arithmetic progression. እዚህ ጋር ልብ እንድትሉ የምፈልገው very important point፣ በጣም መጠንቀቅ ያለባችሁ ብዙ ተማሪዎች ሲሰሩ የሚያጋጥመ ሚስቴክ an plus 1 is completely different from an plus 1። እነዚህ ሁለቱ ይለያያሉ። ይሄኛው የኤን ዋጋ አንድ ስናስገባ አንድ ሲደመር አንድ ሁለት ሆኖ ኤ2 ወይም ዘ ሰከንድ ተርም ብሎ ፖዚሽን ነው የሚወስነው እዚህ ሰብስክሪፕታችን ላይ ማለት ነው። ለምሳሌ እዚህ ጋር 5 ብናስገባ 5 + 1 6 which is
the sixth term ብሎ ነው የሚነግረን ማለት ነው። the sixth term that means for n is equal to 5 ብናረግ የn ዋጋ እዚህ 5 ብናስገባ 5 plus 1 is 6 so we'll get the sixth term ስድስተኛው ተርማችን የሲኩዌንሳችን ስድስተኛ ተርምን ነው የሚወክለው። እዚህ ጋር ስንመጣ ግን 5 ብናስገባ እዚህ ጋር a5 means the fifth term ይመጣና እዛ አምስተኛው ተርም ላይ አንድ የሚባል ዋጋ ደምሩበት እንደማለት ነው። so these two are completely different ይለያያሉ የሚለው ነገር ግንዛቤ ውስጥ ማስገባት ያስፈልጋል ማለት ነው። alright now ወደ ቀጣዩ ጉዳያችን እንግባ። alright ስለዚህ አንድ ሲኩዌንስ አርትሜቲክ ሲኩዌንስ ነው ለማለት ኮመን ዲፈረንስ ሊኖረን ይገባል ብለናል። ኮመን ዲፈረንሳችን እንደተነጋገርነው በሁለት ኮንሲኪዩቲቭ ተርሞች መካከል ያለ ልዩነት ነው። ስለዚህ an + 1 - an ብለን ልናገኘው እንችላለን ብለናል። ናው ኮመን ዲፈረንስ ደግሞ በአርትሜቲክ ፕሮግሬሽን ሶስት አይነት ኮመን ዲፈረንስ ሊያጋጥመን ይችላል። there are 3 types of common difference in arithmetic sequence. Look at this. This is our common difference. Sometimes we may come across with a positive common difference. Positive common difference. Common differenceአችን ፖዚቲቭ ሊያጋጥመን ይችላል። what does it mean? ኮመን ዲፈረንሳችን ፖዚቲቭ ሆነ ማለት በሁለት ቁጥሮች መካከል ሰከንድ ተርሙ ላይ ፈርስት ተርሙን ስቀንስ የማመጣው ውጤት ፖዚቲቭ ነው እያለን ያለን፣ ወይም ከአራተኛው ተርም ላይ ሶስተኛውን ብቀንስ የማመጣው ውጤት ፖዚቲቭ ነው ማለት ልብ በሉ እንግዲህ አሁን ሲኩዌንሳችን a1 a2 a3 a4 እያለ የሚሄድ አንድ አርትሜቲክ ሲኩዌንስ ቢኖረን ከዚህ ላይ ይሄን ስቀንስ የማገኘው ኮመን ዲፈረንስ ከዚህ ላይ ይሄን ስቀንስ የማመጣው ኮመን ዲፈረንስ እነዚህ ኮመን ዲፈረንሶች ሳይናቸው ምልክቱ ፖዚቲቭ ከሆነ ምን እንደምንረዳው ከዚህ ላይ ይሄን ቀንሰን ፖዚቲቭ ዲፈረንስ ካገኘን ይሄ ቁጥር ከዚህ ይበልጥ ነበር ማለት ነው። ከዚህ ላይ ይሄን ስቀንስ ፖዚቲቭ ልዩነት ካገኘሁኝ the third term is greater than the second term። እዚህ ጋር በተመሳሳይ ከዚህ ላይ ይሄን ስቀንስ ፖዚቲቭ የሆነ ልዩነት ካገኘው ኮመን ዲፈረንስ ካገኘው the fourth term is greater than the third term. that means the sequence is what increasing እየጨመረ ቫልዩ እየጨመረ የሚሄድ ሲኩዌንስ ነው ማለት። ስለዚህ if the common difference is positive that arithmetic sequence is increasing ማለት ነው። increasing ተርሞቹ እየጨመረ ነው የሚሄደው ማለታችን ነው። አንዳንድ ጊዜ ደግሞ ኮመን ዲፈረንስ ኤግዛክትሊ ዜሮ ሊያጋጥመን ይችላል። ዜሮ የሆነ ኮመን ዲፈረንስ ሊያጋጥመን ይችላል። ስለዚህ ኮመን ዲፈረንሳችን ዜሮ መጣ ማለት ሲኩዌንሳችን ኮንስታንት ነው ማለት ነው። ምክንያቱም ኮመን ዲፈረንስ የምንለው ይሄን ከዚህ ጋር ስናቀናንስ ወይም ይሄን ከዚህ ስንቀናንስ ነው። ስለዚህ ከዚህ ላይ ይሄን ስንቀንስ ዲፈረንሱ የሁለቱ ልዩነት ዜሮ መጣ ማለት ወይም የዚህና የዚህ ልዩነት ዜሮ መጣ ማለት እነዚህ ተርሞች አንድ አይነት ናቸው፣ እኩል ናቸው ማለታችን ነው። ስለዚህ ሲኩዌንሱ ወይም አርትሜቲክ ፕሮግሬሽኑ ኮንስታንት አርትሜቲክ ፕሮግሬሽን ተብሎ ይጠራል። ስለዚህ is a constant arithmetic progression። አንዳንድ ጊዜ ደግሞ ኮመን ዲፈረንሳችንን ስንፈልግ ከዚህ ላይ ይሄን ስንቀንስ ወይም ከዚህ ላይ ይሄን ስንቀንስ ከዚህ ላይ ይሄን ስንቀንስ ልዩነቱ ኮመን ዲፈረንሱ ምልክቱ ኔጌቲቭ ሊሆን ይችላል። ስለዚህ you may get a negative common difference። አሁን ኮመን ዲፈረንሳችን ኔጌቲቭ መጣ ማለት ከዚህ ላይ ይሄን ቀንሼ ኔጌቲቭ ውጤት አገኘው ማለት this value a2 is less than a1 ማለት ነው። ሰከንድ ተርሙ ከፈርስት ተርሙ ያነሰ ነበር ማለት ነው። ወይም ደግሞ ሰርድ ተርሙ ከሰከንድ ተርሙ ያነሰ ነው ማለት ነው። ስለዚህ ሲኩዌንሱ ዲክሪዝ እያደረገ እየቀነሰ የሚሄድ የሲኩዌንስ አይነት ይሆናል። ስለዚህ if the common difference is a negative value then the sequence is a decreasing arithmetic sequence እንለዋለን ማለት። ስለዚህ ሶስት አይነት አርትሜቲክ ሲኩዌንስ ሊያጋጥመን ይችላል። ኢንክሪዝ እያደረገ የሚሄድ ኢንክሪዚንግ አርትሜቲክ ሲኩዌንስ ወይም ደግሞ ኮንስታንት የሆነ አርትሜቲክ ሲኩዌንስ ሊያጋጥመን ይችላል ኮመን ዲፈረንሱ ዜሮ ሲሆን፣ ወይም ደግሞ ዲክሪዝ የሚያደርግ አርትሜቲክ ሲኩዌንስ ሊያጋጥመን ይችላል ኔጌቲቭ የሆነ ኮመን ዲፈረንስ ሲኖረው ማለታችን ነው። ጉድ ሶ ዘ ኔክስት ፖይንት ይሄን ክሊር ካደረግን በቀጣይ የምናየው it is nth term of arithmetic sequence። nth term of arithmetic progression። እንግዲህ አንድ ፕሮግሬሽን አርትሜቲክ ፕሮግሬሽን ነው የምንለው ኮመን ዲፈረንስ ሲኖረው ነው ብለናል። ኮመን ዲፈረንሱ እንግዲህ ኔጌቲቭ ሊሆን ይችላል፣ ፖዚቲቭ ሊሆን ይችላል፣ ዜሮ ሊሆን ይችላል ቀደም ብለን እንደተነጋገርነው። ስለዚህ አንድ ፕሮግሬሽን አርትሜቲክ ፕሮግሬሽን ለመባል ኮመን ዲፈረንስ ሊኖረው ይገባል ብለናል። ኦልራይት ኮመን ዲፈረንስ ይኖረናል። ስለዚህ የአንድ ሲኩዌንስ የአንድ አርትሜቲክ ሲኩዌንስ የመጀመሪያ ተርም ፈርስት ተርማችን this is
ዘ ፈርስት ተርም ለማለት ነው። ዘ ፈርስት ተርም ኤንድ ኮመን ዲፈረንስ የጋራ ልዩነታቸው ደግሞ ቢኖረን ኮመን ዲፈረንስ እነዚህን በመጠቀም የሲኩዌንሱን የአርትሜቲክ ሲኩዌንሱን የመጀመሪያ ተርም መነሻ ተርም ፈርስት ተርሙን እና በመካከላቸው ያለውን የጋራ ልዩነት ኮመን ዲፈረንስ በመጠቀም ሲኩዌንሱ ላይ የፈለግነውን ፖዚሽን ላይ የሚገኝ ተርምን ካልኩሌት ማድረግ እንችላለን ነው። ያ we call it nth term of an arithmetic nth term ሲል እዚህ ጋር ኤኑን እኛንን የምንወስነው ለምሳሌ ሲኩዌንሱ የተወሰነ 3-4 ተርሞች ተዘርዝሮ ቢሰጣችሁ እና ፕሮግሬሽኑ አርትሜቲክ መሆኑን ካረጋገጣችሁ የጋራ ልዩነት ካላቸው ያንን ፓተርን ጠብቆ ሲሄድ 10ኛው ፖዚሽን ላይ 20ኛው ፖዚሽን ላይ whatever it may be ያንን የፈለግነው nth ፖዚሽን ላይ ያለውን ተርም ካልኩሌት ማድረግ እንችላለን ነው። now here is the formula an that is the nth term is equals to a1 which is the first term plus n minus 1 ከዚህ ላይ ይሄንን ነው የምንቀንሰው n minus 1 times d which is the common difference. so አንድ ሰው የአንድን አርትሜቲክ ሲኩዌንስ የመጀመሪያ ተርሙን የሚያውቅ ከሆነ እንደዚሁም ደግሞ የጋራ ልዩነታቸው ኮመን ዲፈረንሱን የሚያውቅ ከሆነ ይሄን ፎርሙላ በመጠቀም ያንን ፓተርን ተከትሎ የሚሄድ የትኛውን ፖዚሽን ላይ የሚገኘውን ኤንስ ተርሙን ካልኩሌት ማድረግ ይቻላል ማለት ነው በዚህ ፎርሙላ። ፎር ኤግዛምፕል ለምሳሌ ልብ በሉኝ እዚህ ጋር አሁን if you are given this sequence አንድ እንደዚህ እያለ የሚሄድ ሲኩዌንስ ቢሰጣችሁ look at this this is the first term which is 5 the second term is 8 the third term is 11 እያለ ይቀጥላል። now ይሄንን ፓተርን በደንብ ልብ ብላችሁ ካያችሁት in order to get the second term 8 we must add 3 on the first term እዚህ ላይ 3 መደመር ነበረብን 8 ጋር ለመምጣት። ስለዚህ በ8 እና በ5 መካከል ያለው ዲፈረንስ 3 ነው። አሁን እቺን 3 አንድ ዲፈረንሷን ከዚህ ላይ ቀንሰን ያገኘናትን ዲፈረንስ ከዚህ በኋላ እየደመርናት እዚህ ላይ ስንደምር ይሄን ማግኘት አለብን፣ እዚህ ላይ ስንደምር ይሄን ያገኘ መቀጠል አለበት። ምክንያቱም እዚህ መሃል ሊኖር የሚገባው ዲፈረንስ በሁለቱ መካከል ካለው ዲፈረንስ ጋር እኩል መሆን አለበት። so 11 minus 8 is also 3 14 minus 11 is also 3 17 minus 14 is also 3 so this is the common difference ዲፈረንስ ያልንበት ምክንያት ልዩነት ነው። ከዚህ ላይ እንዲያቀናነስን ነው። ኮመን ያልነው ደግሞ ሁሉም ያለው ልዩነት የጋራ አንድ አይነት ነው ማለታችን ነው። so this is an arithmetic progression immediately common difference እንዳለው ስናረጋግጥ this progression is arithmetic progression እንላለን where the common difference is what is positive 3 ለምንድን ነው common differenceአችን አሁን ፖዚቲቭ የሆነው? ይኸው እዚህ ጋር እንዳያችሁት common difference ፖዚቲቭ የሚሆነው ሲኩዌንሳችን ምን በሚሆንበት ጊዜ ነው ኢንክሪዚንግ እየጨመረ የሚሄደው እንደምታዩት 5 ብሎ 8 8 ብሎ 11 እየጨመረ ነው ኢንክሪዝ እያደረገ ነው ያለው so we get a positive common difference. now here is our first term የመጀመሪያ ተርማችን እንደምታዩት የመጀመሪያ ተርማችን 5 ናት so here is 5. now we know the first term which is 5 and the common difference 3. so having this we can calculate the term of this sequence at any position የትኛውን ፖዚሽን ላይ የሚገኘውን የሲኩዌንሳችንን ተርም ማግኘት እንችላለን ማለት ነው using this formula. now for example find a10 ብንባል a10 means what is the term of this sequence at the 10th position አስረኛው ለምሳሌ this is the first position the second position third position እያለን የሚሄዱት እነዚህ so 10th position ላይ ይሄን ፓተርን ተከትሎ ሲኬድ 10th position ላይ የምናገኘው ተርም ማን ነው ነው። ስለዚህ በመሃል ያሉትን ተርሞች መዘርዘር ሳይጠበቅብን we can calculate the 10th term using this formula. all right, now look at this now our formula is an so our objective is to put n is equal to 10 here. now a10 is equal to a1 plus now what will be this n is እዚህ ጋር ያስገባነው 10 አስገብተናል። አሁን እኛ ምርጫችን 10 ነው እዚህ ጋር so እዚህ ጋር 10 ስናስገባ 10 minus 1 will be 9 so 9d so a10 is equal to a1 plus 9d. ሁልጊዜ እርግጠኛ መሆን ያለባችሁ ምንድነው እዚህ ጋር የምትፈልጉት ተርም የምትፈልጉበት ፖዚሽን ሲሰጣክሱ ሁልጊዜ a1 ካላችሁ መነሻችሁ ይሄ ከዚህ ጋር ተደምሮ ይሄ መስጠቱን እርግጠኞች ሁኑ። ስለዚህ 1 plus 9 is already what is 10. good now this is equals to what is our first term የመጀመሪያ ተርማችን 5 ነው so we have 5 here plus
9 times the common difference. The common difference is already positive 3. So this is equal to 5 plus 9 times 3 is 27. So this is equal to 32. Now what does it mean? If this sequence continues in this pattern, በዚህ pattern ይሄ sequence እየቀጠለ ቢሄድ 32 የምትባለዋን term እናገኝ. We'll get this 32, the term 32 at the 10th position. 10ኛ term ሆና እናገኛታለን ማለታችን ነው. Good. ነገር ግን እዚህ ጋር ላሳያችሁ የምፈልገው የተወሰነ ተጨማሪ ፖይንት ይኖረኛል። እንደምታውቁት በአብዛኞቹ ሪፈረንስ መጽሐፍቶችም ሆነ ኢንክሉዲንግ ዩር ቴክስት ቡካችሁን ጨምሮ ኤንስ ተርም ኦፍ አርትሜቲክ ፕሮግሬሽን ላይ የተቀመጠው ፎርሙላ ይሄ ነው። ነገር ግን አንዳንድ ጊዜ እዚህ ፎርሙላ ላይ ምን ችግር ያጋጥመናል? ፈርስት ተርማችንን እማናቀው ቢሆንስ? ፈርስት ተርሙ መነሻ ተርሙ ባናቀውስ? ስለዚህ እንዴት አድርገን ነው የምንሰራው የሚለውን ይሄንን እንዴት አድርገን ሞዲፋይ እንደምናደርገው እዚህ ጋር እንመልከት ማለት ነው። ለምንድን ነው በመጀመሪያ ደረጃ ይሄን ፎርሙላ የተጠቀምን ያለ ነው? look at this a1 a2 a3 a4 a5 እያለ የሚሄድ አንድ አርትሜቲክ ሲኩዌንስ አለን እንበል። አንድ አርትሜቲክ ሲኩዌንስ አለን እንዲህ እያለ የሚሄድ። ስለዚህ ይሄ ሲኩዌንስ አርትሜቲክ ነው ካለን፣ ይሄ ፕሮግሬሽን አርትሜቲክ ሲኩዌንስ ነው ካለን ኮመን ዲፈረንስ አለው ማለት ነው። ስለዚህ there is a common difference no doubt. ኦልራይት አሁን በዚህ ፎርሙላ መሰረት እስኪ ለምሳሌ a5 ማለት ምን ማለት ነው ብለን a5ን እስኪ በዚህ ፎርሙላ መሰረት ኤክስፕረስ እናደርገው። let us express a5 using this formula. Right now an is equal to a1 plus n minus 1 times d. Now the value of n is 5. እስኪ 5 አድርገን እንመልከት። now here is already a1 plus n-ናችን 5 ስለሆነ 5 minus 1 will be 4 times the common difference. ይሄ ይመጣል according to this formula. ለምንድን ነው እንደዚህ ሊባል የቻለበት ምክንያት በጣም ክሊር እንዲሆንላችሁ የሚፈልገው ነገር ምንድን ነው? በጣም ግልጽ መሆን ያለበት ነገር እዚህ ጋር look at this። ሁልጊዜ ይሄ ሲኩዌንስ አርትሜቲክ ነው ካልን በመካከላቸው ሁልጊዜ በሁለት ተከታታይ ተርሞች መካከል ኮመን ዲፈረንስ አለ ብለናል። between a3 and a2 we'll have also a common difference. Now አሁን በዚህ ፎርሙላ መሰረት a5 ማለት a1 plus 4d የተባለበት ምክንያት መነሻችን አሁን a5ን ለማግኘት ልብ በሉ እዚህ ጋር ኮንሰንትሬት ማድረግ ያለብን እዚህ ጋር ነው። a5 እና የምንፈልገው እኛ a5 ነው። መነሻ አድርገን የያዝነው ደግሞ a1 ነው። ሁለቱን ስታዩቸው ይህን እንደመነሻ ይህን እንደመድረሻ አድርጋችሁ ብትወስዱ there are how many common difference between these two? Between a1 and a5 there are 4 common differences. That is the reason why we call 4d, because d plus d is 2d, 2d plus d is 3d, 3d plus d is 4d. So in order to write a5 using this formula, since our initial term is a1, there are 4 d's in between a1 and a5. That is the reason why we have 4 here, 4d. But አሁን ሞዲፋይ ስናደርገው ምን ልናደርግ እንችላለን? ልብ ብላችሁ ተከታተሉ። እዚህ ጋር እኛ መነሻችንን a1 ባናደርግስ? a1ን አናውቀውም። the first term is not given. so መነሻችንን ሰከንድ ተርም ማድረግ እንችላለን ማለት ነው። ስለዚህ forget this part፣ ይሄን ፓርት ታውጡታላችሁ። ስለዚህ አሁን to say that a5 we can say that our initial term is a2, the second term መነሻውን ማገልገል ይችላል። ስለዚህ በዚህ ጊዜ አሁን የምንጠቀመው እዚህ ጋር ምን ይሆናል ማለት ነው? ቅድም እንደነገርኳችሁ ሁል ጊዜ ጀነራል ፎርሙላችን ላይ ኤን ነው። ኤን እዚህ መነሻ 1 ስላደረገ ነው ኤን ማይነስ 1 ብሎ እዚህ ጋር የሚጠቀመው። ስለዚህ ይሄ 2 በሆነ ሰዓት ኤን ማይነስ 2 ይሆናል ማለታችን ነው። ስለዚህ አሁን እኛም እዚህ ጋር a5ን ስንጠቀም a2 ብለን መነሻ ካደረግን እዚህ ጋር የምንለው 3d ነው። ለምን? ምክንያቱም መነሻችን a2 ከሆነ በa2 እና በa5 መካከል ያለው ኮመን ዲፈረንስ ብዛት 3 ናቸው። ስለዚህ d plus d 2d 2d plus d is 3d. so the sum of this and this one gives this one. As long as the sum of this and this gives this one, you are correct. Okay? የዚህኛውና የዚህ ድምር the coefficient of d እና እዚህ ጋር የተጠቀምንበትን የመነሻ ተርም ፖዚሽን የሚያሳየው ቁጥር የሁለቱ ድምር ይሄን እስከሰጠ ድረስ you are correct. እዚህ ጋር ተመልከቱት 5ን ለማምጣት a1 plus 4d is correct.
So in this manner we can say that a5 is equal to a3 ማለት ምን እንችላለን? መነሻችንን ደግሞ አሁን ሰርድ ተርም ማድረግ እንችላለን። So between the third term and the fifth term, how many common difference do we have? Only 2 common difference. So we have 2d here. Now check the sum of these two gives this one. It's correct. Now we can say that also a5 is equal to a4. መነሻችንን ደግሞ ፎርዝ ተርም ማድረግ እንችላለን። So እነዚህ ሁለት ፎርዝ ተርም ስንወስድ ሁለቱም ሆኑ ኮንሲኪቲቭ ተከታታይ ተርሞች ሆኑ። ስለዚህ there is only one common difference between the two. So if you add this one with the common difference, you will get the fifth term. So we can say that d. All are the same. ሁሉም እኩል አንድ አይነት ናቸው። እዚህ የምትመጡ አምስተኛውን ተርም ለማግኘት we can say that a1 plus 4d, 1 plus 4 is 5, correct? a2 plus 3d, a3 plus 2d, a4 plus d. ሁሉም ተመሳሳይ ናቸው፣ ግን ልዩነታቸው ምንድነው? መነሻው ነው። እዚህ ጋር በa1 ነው መነሻ አድርገን የያዝነው፣ እዚህ a2 ነው የሚፈልገው፣ ይሄ ደግሞ ዘ ሰርድ ተርም ነው የሚፈልገው፣ ይሄ ዘ ፎርዝ ተርም ነው የሚፈልገው። ስለዚህ እኛ ይሄን ፎርሙላ ብቻ ከመያዝ ባለን ጊቭን ኢንፎርሜሽን ዳታ መሰረት ለዛ የሚስማማውን ሞዲፋይ አድርገን ማቅረብ እንችላለን እንደማለት ነው። ኦልራይት በዚህ መሰረት አሁን ለምሳሌ a10 አስረኛን ተርም ጥቀሱ ጻፉ፣ አስረኛን ተርም ኤክስፕረስ አድርጉ ብንባል the 10th term I can say that a1 plus 9d according to the formula። ሁልጊዜ መነሻ አድርጎ a1 ነው የሚወስደው። ስለዚህ እዚህ a1 ካልኩኝ በአስረኛው ተርም እና በአንደኛው ተርም መካከል 9 ኮመን ዲፈረንሶች ስለሚኖሩ 9d ያደረኩ። ከፈለኩ ደግሞ I can say that for example a10 is equal to a7. I can start from a7. So how many common difference between the 10th term and the 7th term? Only 3 common difference because 10 minus 7 gives 3. So I can say that 3d. This is also correct. So መነሻችሁን የፈለጋችሁት ማድረግ ትችላላችሁ ማለት ነው፣ እናንተ ማለት ነው እንዳላችሁ given information ጥያቄው ላይ የተሰጠው መረጃ መሰረት ማለት ነው። good. We can have also other options. ሌሎች አማራጮችም ሊኖሩ ይችላሉ። ለምሳሌ a10ን ለምሳሌ በa4 ነው መነሳት የምፈልገው ካለ አንድ ተማሪ a4 ካለው you can say that here is 6d because 6 plus 4 gives what 10 ማለት ነው። good. በኋላ ላይ ኤግዛምፕል ላይ በምንመጣ ኤክሰርሳይዝ በምንሰራበት ጊዜ ምን ያህል ጠቀሜታ እንዳለው እናያለን። ቴክስት ቡካችሁን ጨምሮ ብዙ ሬፈረንስ መጽሐፍቶች ላይ a1 በሚለው ስለሚጠቀሙ ሳይመልቲኔስ ምናምን የሚል ውስጥ ሲገቡ ታያላችሁ። እሱ አስፈላጊ የማይሆንበትን ሁኔታ እንመለከታለን ኤክሰርሳይዝ ላይ ስንገባ ማለት ነው። ኦልራይት ናው ይሄን ካልኩኝ በቀጣይ ኢምፖርታንት ፖይንት እዚህ ጋር ማስቀምጥላችሁ ምንድነው 3 consecutive terms of an arithmetic progression can be taken as በኋላ ኤክሰርሳይዝ ላይ ስንሰራ በጣም ኢምፖርታንት ነው እናገኘዋለን፣ ይጠቅመናል። 3 ተከታታይ የሆኑ consecutive 3 ተከታታይ የሆኑ የአርትሜቲክ ፕሮግሬሽን ተርሞችን እንዲያርገን መውሰድ እንችላለን። መጀመሪያ መሀል ላይ ያለችዋን ሚድል ተርሟን ወይም ሰከንድ ተርሟን ኤ ብለን ብንወስዳት ሰከንድ ተርም ቀደም ብለን እንደተነጋገርነው እንግዲህ በአርትሜቲክ ፕሮግሬሽን ኮመን ዲፈረንስ እየደመር ነው የምንሄደው። ኮመን ዲፈረንስ እየደመርን ስለምንሄድ ሰከንድ ተርማችን ይሄ ከሆነ እንደ ሚድል ተርም ከወሰድነው ከኋላ የሚመጣው ይሄን ተከትሎ የሚመጣው ተርም በሱ ተርም ላይ ማንን ይደምራል? ኮመን ዲፈረንስ ይደምራል። ይሄኛውን ተርም ደግሞ ሚድል ተርም አድርገን ከያዝነው ከሱ ፊት ለፊት የነበረው ደግሞ ምንድነው ማለት ነው? ከዚህኛው ተርም በአንድ ዲ ያንሳል ማለት ነው። ስለዚህ a minus d ብለን ልንወስዳቸው እንችላለን ማለት ነው። So 3 consecutive terms of an arithmetic progression can be taken like this. የመሃል ተርቧን a ብለን በa ፊደል ብንወክላት ኮመን ዲፈረንስ እየደመረ ስለሚሄድ ሲኩዌንሱ እዚህኛው ላይ d ሲደምርበት ኮመን ዲፈረንስ ሲደምርበት ሰርድ ተርም እናገኛለን። ከዚህኛው ላይ ደግሞ ኮመን ዲፈረንስ ወደ ኋላ ሲቀንስ ደግሞ a minus d ወይም በሌላ አባባል እዚህ ላይ እንኳን d ብንደምርበት a minus d ላይ d ብንደምርበት እኮ d ከd ጋር ካንሰል ስለሚያደርግ a እናገኘን እንደማለት ነው እንደ ሰከንድ ተርም። እሱ ላይ ደግሞ d ስንደምርበት ይሄን እናገኘን ማለታችን ነው። So we can take like this. ለምሳሌ ቀደም ብለን ባየነው ኤግዛምፕል ይሄን ለማሳየት ለምሳሌ 2 5 8 11 እያለ የሚሄድ አንድ ሲኩዌንስ ቢኖራችሁ ይሄ አርትሜቲክ ነው እንደምታዩት 3 እየደመረ ነው የሚሄደው። ስለዚህ እነዚህ ሶስቱን ኮንሲኪቲቭ ተርሞች ስንወስድ መሀከል ያለችዋን ተርም ከወሰድን
እዚህኛው ላይ ኮመን ዲፈረንስ 3ን ስንደምር ነው ያገኘነው። ከዚህ ላይ ደግሞ 3ን ስንቀንስ ልጅ ነው ያገኘነው። ስለዚህ መካከለኛዋን ተርም ነው አንኖን ስለሆነ ኤ ብዬ በወስደው ኮመን ዲፈረንሳችን እዚህ 3 እየደመረ ስለሚሄድ እዚህ ላይ 3 ብደምርበት እንደማለት ነው። ከዚህኛው ላይ ደግሞ 3 ብቀንስ እንደማለት ነው። እነዚህን እናገኛለን እንደማለት ነው። ሶ ኤኒ ኮንሲኪዩቲቭ 3 ኮንሲኪዩቲቭ ተርምስ ኦፍ አርትሜቲክ ፕሮግሬሽን በዚህ መልክ መውሰድ እንችላለን ማለት ነው። ጉድ ኦልራይት። በቀጣይ የምናየው ኢትስ አባውት አርትሜቲክ ሚን። አርትሜቲክ ሚን አርትሜቲክ ሚን ምንድን ነው? ለምሳሌ ኤ ቢ ሲ የምንላቸው እነዚህ 3 የአንድ የአርትሜቲክ ፕሮግሬሽን ወይም የአርትሜቲክ ሲኩዌንስ 3 ተርሞች ቢሆኑ ይሄ አርትሜቲክ ፕሮግሬሽን ነው ካልን ማለት ነው። እቺ በሁለቱ መካከል ያለችዋን በፈርስት ተርም እና በሰርድ ተርም መሀል ያለችዋን ቢን ሰከንድ ተርሟን አርትሜቲክ ሚን ብለን እንጠራታለን። አርትሜቲክ ሚን ቢትዊን ኤ ኤንድ ሲ፣ በኤ እና በሲ መካከል የምትገኝ አርትሜቲክ ሚን ብለን ልንወስዳት እንችላለን ነው። ሶ እንዴት አድርገን ነው እቺን አርትሜቲክ ሚን ካልኩሌት የምናደርጋት ስንል ያው ቀደም ብዬ እንደነገርኳችሁ ይሄ ፕሮግሬሽን አርትሜቲክ ነው ብለን አስዩም ካደረግን ምን ማለት ነው? በሁለቱ መካከል ኮመን ዲፈረንስ አለ። በሁለቱ መካከልም ያው ተመሳሳይ የሆነ ከዚህ ላይ ብንቀንስ የምናገኘው ውጤት ከዚህ ላይ ብንቀንስ የምናገኘው ልዩነት አንድ አይነት ነው፣ ኮመን ዲፈረንስ አለ ነው። ስለዚህ ምን ማለት ነው? አሁን ከዚህ ላይ ይሄን ብቀንስ that is b minus a የማገኘው ውጤት ኮመን ዲፈረንሱ ነው። ያ ውጤት ግን እኩል መምጣት አለበት። ምክንያቱም ከዚህ ላይ ይሄን ቀንሰን የምናመጣው ልዩነት ከዚህ ላይ ይሄን ስንቀንስ ከምናገኘው ጋር ዘሴም መሆን አለበት። ስለዚህ I can say that b minus c that means ከሰከንድ ተርም ላይ ፈርስት ተርምን ቀንሰን ከሰከንድ ላይ ፈርስት ተርምን ቀንሰን የምናመጣው ውጤትና ከሰርድ ተርም ሰከንድ ቀንሰን የምናመጣው ውጤት እኩል ናቸው። ሁለቱም ኮመን ዲፈረንስ ስለሆኑ ማለታችን ነው። ጉድ። ስለዚህ ይሄ ማለት ምን ማለት ነው? ይሄ ማለት look at this please። ይሄ ማለት ይሄንን ወደዛ ብንወስደው አልቀጥል። ኦልራይት ሶ ከሰከንድ ተርም ላይ ፈርስት ተርሙን ቀንሰን የምናመጣው ይሄ ዲፈረንስ ከሰርድ ላይ ደግሞ ይሄን ቀንሰን የምናመጣው ሲ ማይነስ ቢ ሁለቱም ይሄም ኮመን ዲፈረንስ ነው የሚያሳየው። ከዚህ ላይ ሲቀነስ ከዚህም ላይ ይሄ ሲቀነስ መጣው ይሄ ነገር ዲፈረንስ። ስለዚህ ሁለቱም ኮመን ዲፈረንስ ሆኑ ኢኳል ናቸው። ሶ ናው ሉክ አት ዲስ። እቺን ቢ ወደዚህ አሻግረን እናምጣት፣ ይሄን ኤ ደግሞ ወደዛ እንወሰደው። ይሄ ማለት ቢ ይሄን ወደዛ እናሻግረው ቢ ፕላስ ቢ is equals to a ወደዛ ሲሻገር it will be positive a plus c. Now this means 2b is equals to a plus c. So the middle term, that is b, which means our arithmetic mean between a and c, is equals to dividing both sides by 2. Therefore b is equals to a plus c divided by 2. That means the arithmetic mean between any two terms of an arithmetic progression will be half of the sum of the extreme values. These are extreme values, whereas this one is the mean value. So we have this relationship. Now the other very important point we have to keep in your mind, በጣም በውስጣችን በደንብ መያዝ የሚጠበቅብን በኋላ ኤክሰርሳይዝ ፓርት ላይ በመመጣበት ሰዓት የሚጠቅመን ነገር ደግሞ እዚህ ጋር እናስቀምጥ። Now if we insert n number of arithmetic means between, let's say, a and b, then a is the first term and b becomes the n plus 2's term. ምን ማለት እንደሆነ በጣም ክሊር ላድርግላችሁ። ምን እያለን ያለው በሁለት ኤ እና ቢ በሚባሉ የአርትሜቲክ ሚን ተርሞች መካከል
ኤ እና ቢ በሚባሉ ሁለት የአርትሜቲክ ሲኩዌንስ ወይም የአርትሜቲክ ፕሮግሬሽን ተርሞች መካከል ብዛታቸው ኤን የሆነ ኤን ማለት እንግዲህ ሁለት እናደርግ እንችላለን፣ ሶስት ሊሆን ይችላል፣ አራት ሊሆን ይችላል። ብዛታቸው ኤን የሆነ አርትሜቲክ ሚኖችን ኢንሰርት ብናደርግ መሀላቸው ላይ ብናስገባ that means for example ሚን ዋን እንበላት፣ ሚን ቱ ዘ ሰከንድ ሚን፣ ሚን ስሪ እያለ የምንፈልገውን ያህል የሚን ብዛት ሚን ኤን እንበለው። ስለዚህ ይህን ያህል ብዛት ያላቸው አርትሜቲክ ሚኖች በሁለት ተርሞች መካከል ኢንሰርት ብናደርግ እያለን ያለው ይሄ ስቴትመንት ምን እያለን ያለው? ይቺ ያው እንደምታዩት ኦብቪየስ የሚታወቅ ነው የመጀመሪያ ተርም ሆና ታገለግላለች። ስለዚህ ፈርስት ተርም ትሆናለች ማለት ነው። ፈርስት ተርም ወይም ደግሞ we can say that A1 ብለን እንይዛታለን ማለት ነው የመጀመሪያዋን ተርም። ነገር ግን የዚህኛው የመጨረሻው ላስት ተርማችን ግን ፖዚሽን ወይም ቦታው የሚወሰነው ውስጥ በገቡት የሚኖች ብዛት ነው። ለምሳሌ ሁለቱም ሚኖች ብቻ አስገብተን ቢሆን ኖሮ ዳይሬክትሊ እዚህ ጋር የመጣ ነው አጠቃላይ የሚኖረን የተርም ብዛት ስንት ነው? A1 A2 A3 ብሎ እዚህ ጋር A4 ጋር ይመጣል ማለት ነው። ሶስት ካስገባን ሶስት ሚኖች ካስገባን ዘ ፈርስት ተርም ዘ ሰከንድ ዘ ሰርድ ዘ ፎርዝ ፋይናሊ ይሄ ዘ ፊፍዝ ተርም ይሆናል ማለት። ስለዚህ ምን እያለን ያለው ይሄ ማለት ነው የዚች ፖዚሽን የሚሆነው የገባው የአርትሜቲክ ሚን ብዛት ሲደመር ሁለት ማለት ነው። ዛት ኢዝ እቺ ፖዚሽኗ ምን እንደሚሆነው ማለት ነው ምን ብለን ነው የምንወስዳት? ይችኛዋን ኤን ፕላስ ቱዝ ተርም ብለን እንወስዳታለን ማለት ነው። ፎር ኤግዛምፕል ለምሳሌ በኤ እና በቢ መካከል ሁለት አርትሜቲክ ሚኖች ብናስገባ ሚን ዋን እና ሚን ቱ ብናስገባ ሁለት አርትሜቲክ ሚኖች ብናስገባ ይቺ ምን እንደምትባለው ኤ1 ዘ ፈርስት ተርም፣ ይቺ የምትባለው ዘ ሰከንድ ተርም ኤ2፣ ይሄ ምን ይባላል? ዘ ሰርድ ተርም ኤ3። ሶ ይሄ ማን ይሆናል ማለት ነው? ዘ ፎርዝ ተርም ነው። ምክንያቱም አሁን ይቺን ፎር ከየት ነው ያገኘናት ማለት ነው? የገቡት የሚኖች ብዛት ያው ሁለት ናቸው ሚኖቹ፣ ሁለት ሲደመር ሁለቱን ለመቁጠር ማለት ነው። ስለዚህ ዘ ፎርዝ ተርም ይሆናል ማለት ነው። በተመሳሳይ አምስት ሚኖች እዚህ ውስጥ ብናስገባ በኤ እና በቢ መካከል የመጀመሪያዋ ኤ እንደ ኤዋን ታገለግላለች። ቢ ምን ትሆናለች ማለት ነው? ቢ ስንተኛ ተርም ትሆናለች ማለት ነው? ቢ ሚንስ ኤ አምስት አርትሜቲክ ሚን እዚህ ካስገባን it will be b will be a7 ትሆናለች ማለት ነው። ምክንያቱም አምስት ሚን ከገባ አምስት ሲደመር ሁለት ሰባት፣ ሰባተኛውን ፖዚሽን ይይዛል የመጨረሻው ተርም እንደማለት ነው። ጉድ እያደረኩ ያለሁት እንግዲህ በዛሬው ቪዲዮዬ ቤዚክ ኮንሰፕቶቹን ፓርት ዋን ላይ ያሉትን ቤዚክ ኮንሰፕቶች እያስጨበጥኩ ያለሁት ኤክሰርሳይዝ እየሰራሁ አይደለም ያለሁት። ምክንያቱም ኔክስት ቪዲዮ የሚሆነው ፕሮብሌም ሶልቪንግ ሴሽን ነው የሚሆነው። ፕሮብሌሞች እንዴት አድርገን ሶልቭ እናደርጋለን ሃቪንግ ዘ ቤዚክ ኮንሰፕትስ ኢን አወር ማይንድ። ቀደም ብለን እነዚህን ኮንሰፕቶች በደንብ መሰረት ከጣልን በኋላ ፕሮብሌሞችን ከትንሽ ቀለል ከሚል ፍሮም ሲምፕል ፕሮብሌም ቱ ኮምፕሌክስ ድረስ የሚሉትን ከብሔራዊ ፈተናም ከተለያዩ ሶርሶችም እያካተትኩ ፕሮብሌም ሶልቭ የማድረግ ሴሽን ነው የሚሆነው ቀጣይ ክላሳችን። ለዛ ነው ኤክሰርሳይዝ እየሰራሁ ያልሆንኩት ኤግዛምፕል እየሰጠሁ ያለሁት ማለት ነው። ናው በዛሬው ቪዲዮ የመጨረሻ ፓርት የሚሆነው እዚህ አርትሜቲክ ሲኩዌንስ ላይ n's partial sum n's partial sum of an arithmetic progression። በአንድ አርትሜቲክ ፕሮግሬሽን ላይ ቀደም ብለን እንዳየነው ታስታውሳላችሁ an is equal to a1 plus n minus 1 times d የሚለው ወይም ቅድም ሞዲፋይ እያደረግን ስናየው የነበረው ፎርሙላ ኦብጀክቲቭ ምንድነው? የዚህ የፈለግነው ፖዚሽን ላይ ኤንስ ፖዚሽን ላይ ያለ ተርሙን ማግኘት ነው። ሲኩዌንሱ በዛ ፓተርን የሚሄድ ከሆነ እዚህ ፖዚሽን ላይ ማን ነው የሚመጣው ተርሙ እያለን የምናገኝበት ነው። ይሄ ደግሞ አንድ የአርትሜቲክ ፕሮግሬሽንን ፓተርን የሚከተሉ ኮመን ዲፈረንስ ያላቸው ተርሞች ቢዘረዘሩ የነዛን ተርሞች የምንፈልገውን ያህል ብዛታቸውን ቆጥረን የነዚህ ድምር ብለን ድምራቸውን ማግኘት እንችላለን ማለት ነው። እያንዳንዳቸውን ተርሞቹን እርስ በርስ ማደማመር ሳይጠበቅብን ኢቭን ተርሞቹ ማን እንደሆኑ ማወቅ ሳይጠበቅብን ድምራቸውን ማወቅ እንችላለን ነው። ጉድ። ስለዚህ ለምሳሌ A1 ዘ ፈርስት ተርም ያው ቀደም ብለን እንዳየነው A1 ስታንድስ ፎር ፈርስት ተርም ቢሆን ፕሮግሬሽኑ ደግሞ አርትሜቲክ ነው ካለን ዜር መስት ቢ ኮመን ዲፈረንስ ሊኖረን ይገባል ብለናል። ኮመን ዲፈረንስ እነዚህ ሁለቱ መረጃዎች ካሉን የአርትሜቲክ ሲኩዌንሳችን የመጀመሪያ ተርም እና ኮመን ዲፈረንስ ካለን ሲኩዌንሱን እንዲያርገን መደመር እንችላለን ነው። Now Sn is equal to, that means the sum of n number of terms is equals to n over 2 times
አክቹዋሊ ከዛ በፊት ኮመን ዲፍረንስ የሚለውን እንተውና ለጊዜው ቆይ መጀመሪያ የመጀመሪያውን ተርም ፈርስት ተርሙን እንደምናውቀው ሁላ የተደማሪዎቹ ልንደምራቸው ያሰብናቸውን ተርሞች መጨረሻውን ኤኤኑን የምናውቀው ከሆነ ይሄ ማለት ኤንስ ተርም ማለት ነው። ወይም ደግሞ በሌላ አባባል ኢት ኢዝ ዘ ላስት ተርም ልንደምራቸው ያሰብናቸው የሲኩዌንሱ ተርሞች የመጀመሪያ ተርም ካለን እንደዚሁም ደግሞ የመጨረሻው የተደማሩ ለምሳሌ አሁን ኤስ ቴን የምንሰራ ከሆነ የ10 ተርሞችን ድምር የምንሰራ ከሆነ እቺ ቴን ስለምትሆን ዘ ቴንዝ ተርም የመጨረሻው ተርም ካለን ማለት ነው we can use this formula n/2 times a1 plus an that means the sum of the first and the last term ሁለቱን ከደመርን በኋላ times n/2 ማለት ይሄን በምንሰራበት ጊዜ we'll get the sum of the terms or sometimes nስ ተርሙ ይሄ nስ ተርም የመጨረሻው ተርም ላይኖረን ይችላል ካልኖረን ይሄንን ፎርሙላ ሞዲፋይ እናደርጋለን ምን እናደርጋለን sn is equal to n/2 times a1 plus ናው ቀደም ብለን ከተማርነው nስ ተርም ከሚለው ባለፈው ከተማርነው ፓርት an ማለት ዘ nስ ተርም ማለት ምን ማለት ነው ብለናል ይሄ it is a1 plus n minus 1 times d ስለሚሆን finally we will get n/2 into a1 plus a1 plus n minus 1 times d. Now we get this one n/2 into a1 plus a1 is twice of a1 plus n minus 1 times d ብለንም ልንሰራው እንችላለን ማለት ነው። We have also this formula. ይሄና የፎርሙላ አንድ አይነት ናቸው። ምንድነው ልዩነቱ? ኢንፎርሜሽናችን ነው። ለምሳሌ ልንደምር ያሰብነው ተርሞች ብዛታቸውን እዚህ ጋር እንጠቅሳለን። 10 ተርሞችን እንዲደምርልን ከፈለግን s10 እንለዋለን። so we have 10 here over 2 the first term የሲኩዌንሳችን የመጀመሪያ ተርም እዚህ ጋር ይገባል። የሲኩዌንሳችን የመጨረሻ ተርም ለምን 10 ተርም ለመደመር እዚህ ጋር n ላይ 10 ካስገባን እዚህም 10 ስለምናስገባ we need the 10th term የመጨረሻዋ ተርም 10th ተርም ታስፈልጋለች። ነገር ግን if you are not given this the last term the 10th term rather we can use this formula 10th term የምትባለው nth ተርሟን ወደዚህ በመተርጎም መጨረሻ ላይ በዚህ ይሄ ደግሞ የሚፈልገው ምንድነው? አስረኛው የ10 ተርሞችን ድምር ኤስቲ ለመፈለግ የሚያስፈልገን the first term and the common difference ይሆናል ማለታችን ነው። ሶ ሁለቱ ፎርሙላ አንድ አይነት ናቸው። በዚህ መጠቀም እንችላለን ማለት ነው። so this is n's partial sum ብለን እናያለን ማለት ነው። now in our next video በቀጣይ ዛሬ ጨርሻለሁ። በቀጣይ ቪዲዮአችን ላይ arithmetic sequence ተመልክቶ ባነሳኋቸው ኢሹዎች ላይ ፕሮብሌሞችን ሶልቭ የሚያደርግ ፓርት 2 ክፍል ይኖረኛል። እስከዛው ድረስ እናንተ ይሄንን የተማርነውን ቤዚክ ኮንሰፕቱን በደንብ አንደርስታንድ በማድረግ ለጥያቄ በምንሰራበት ጊዜ ጥሩ ተሳትፎ እንዲኖራችሁ የተዘጋጃችሁ እንድትጠብቁ ያደራላለሁ። አመሰግናለሁ።